ሰላም ሰላም እንዴት ነህ? እግዚአብሔር ይመስገን። ዛሬ ማን ነው የምትጫወተው? ጽፋተኛው ገና ተቀጣጥ ማረ ዛሬ ጾመኛ ነው ሲያስበሽ አደረ አንቺን ማየት ከቀረ ህይወት ምኑ ሰመረ የኔ ሆድ ያላንቺ አይደምቅም ባዶ ነው ስም የለኝም እኔ ቀጠሩኝ ባንቺው ነው አብሬሽ እያለው ለበደልኩሽ በደል በንባብ መልስሽ የሚያንሰኝም አይደል ማንባቴ የሚያንሰኝም አይደል። እንግዲህ ያው እንደ ድምፃዊ የረጋ ድምፅ አይደለም፣ ቅኝቱም እንደው ጥርሱም እንዲተነክሰው ነው። ብቻ በአጠቃላይ ይሄ ነው ብሎ መዘርዘሩ ድካም ይመስለኛል። እኔ ብዙም ለውድድር የሚቀርብ አይደል። በፍጹም አፍ ተዘግቶ አይሰራም። ድምፃዊ መሆን ከፈለክ ጥርስና ጥርስ ተነካክቶ አይሰራም። በተዘጋ አፍ ነው ለማውጣት እየሞከርክ ያለው። ስለዚህ በጣም ከባድ እናውም ስትለማመድ በቃ እየጮክም ቢሆን በደንብ አርጎ ድምጽ ከሆድ ወደ ውጭ እንዲወጣ ማድረግ ጎቶን አሁን እና እዚህ ውስጥ ነው እዚህ ውስጥ የታፈነ ነገር ነው ያለው። ውበት የሚጎል በጣም የሚጎል አይነት ድምጽ ነው የሆነው። አንድ አይነት ነው የሁሉም አስተያየትና ለዛሬ ቀይ ነው። እናመሰግናለን።